ለስኬታችሁ ሁሌም ጧት ማድረግ ያለባችሁ ነገሮች ወነተኛ ህይወት ከፈለጋችሁ ሁሌም ጧት ጧት የምታደርጓቸው ነገሮች አሉ። ከነዚህም ነገሮች መጀመሪያ ጧት ከንቅልፋችሁ እንደነቃችሁ ለ30 ደቂቃ እዛው እንደተኛችሁ አእምሯችሁን እንዲያስብ አስጀምሩት። በዚህን ሰዓት መጀመሪያ ማሰብ ያለባችሁ ቀናችሁ ያማረ ህይወታችሁ የተስተካከለ እንዲሆን አእምሯችሁ ውስጥ የደስታ ስሜት ፍጠሩ። እናም እንዲህ ብላችሁ ለውስጥ ልናችሁ ደጋግማችሁ ንገሩት። ዛሬ እኔ ቀን ነው። ዛሬ እኔ ደስተኛ ስኬታማ እናም ሁሉንም ነገር ማድረግ የምችልበት ቀን ነው ብላችሁ ለአእምሯችሁ እንዲሁም ለውስጥ ልናችሁ ደጋግማችሁ ንገሩት። እመኑኝ ቀናችሁ ያማረ የተስተካከለ እንደሚሆን አትጠራጠሩ። እናም ከነዚህ በተጨማሪ ቀናችሁ ያማረ ህይወታችሁ የተስተካከለ የምትሆንባቸው ሁሌም ጧት ጧት የምታደርጓቸው 4 ነገሮች አሉ። ከነዚህም የመጀመሪያው አመስጋኝ መሆን ነው። ይህ ከሁሉም ነገሮች በጣም ወሳኝና ጠቃሚ ነገር ነው። ከ5 እስከ 15 ደቂቃ ያላነሰ ቁጭ ብላችሁ ፈጣሪያችሁን ማመስገን ይኖርባችኋል። አምላኬ ሆይ ያንን ጨለማ በሰላም አሳልፈህ ይህንን ብርሃን እንዳይስላደረከኝ ክብር ላንተ ይሁን ምስጋና ይገባል ብላችሁ ለፈጣሪያችሁ ምስጋናችሁን አቅርቡ። እንዲሁም በህይወታችሁ ያጣችኋቸውን ነገሮች ለመመለስ ከፈለጋችሁ በየቀኑ ቢያንስ 3 ነገሮችን ጽፋችሁ ለፈጣሪያችሁ እንዲመልስላችሁ ጸሎት አድርጉ። እናም እነዛን ነገሮች ለመመለስም ከፈለጋችሁ ጠንክራችሁ ለመስራት ለራሳችሁ ቃል ግቡና አሁኑኑ ጀምሩ። ሁለተኛው ማሰላሰል አለባችሁ። ቢያንስ ከ10 እስከ 20 ደቂቃ ጸጥ ብላችሁ በመመሰጥ የቀን ውሏችሁን ምን ማድረግ እንደፈለጋችሁ ማሰብ አለባችሁ። የማሰላሰል ጠቀሜታው ከጭንቀት ከአላስፈላጊ ሐሳብ እንዲሁም ስሜትን ለመቆጣጠር በጣም ጠቃሚና ወሳኝ ነገር ነው። ሶስተኛው ራስን ማበልጸግ ሁሌም በእያንዳንዷ ቀን። ይህም ሲባል የተለያዩ የስኬታማ ሰዎችን ተሞክሮ ማዳመጥ፣ ራሳችሁን ልታሻሽሉበት የምትችሉበትን ነገር መፍጠር፣ የመልካም ሰዎች አርአያ መሆን ይኖርባችኋል። ስለዚህ እስኪ ራሳችሁን በመስታወት ፊት ለፊት ናችሁ እዩት። እናም በራሳችሁ ልትኮሩ ይገባል። ምክንያቱም ያ በመስታወት ፊት ለፊት የምታዩት ሰው የእናንተ ሥራ ውጤት ስለሆነ። አራተኛው የአካል ብቃት እንቅስቃሴና የተመጣጠነ ምግብ መመገብ። ይህም ጠዋት ከእንቅልፋችሁ እንደተነሳችሁ ስፖርት መስራት ይኖርባችኋል። ስፖርት የምትሰሩበትም ማቴሪያል ላይሟላላችሁ ይችላል። እናም ከጂም እቃዎች ውጭ ቤታችሁ ናችሁ ልትሰሩበት የምትችሉባቸው ቴክኒኮችና ጥበቦች አሉ። እነዚህን ደግሞ ዩቲዩብ ላይ ገብታችሁ ማየትና መስራት ይኖርባችኋል። እናም ስፖርት ከሰራችሁ በኋላ ሻወራችሁን በመውሰድ እንዲሁም መጨረሻ ላይ የተመጣጠነ ምግብ በመብላት ቀናችሁን መልካም ቀን ማድረግ ትችላላችሁ። እናም እነዚህን ነገሮች በመጠቀም ቀናችሁ ያማረ የተስተካከለ እንዲሁም ደግሞ የወደፊት ህይወታችሁ ስኬታማና ውጤታማ እንዲሆን ማድረግ ትችላላችሁ። አመሰግናለሁ።